ጤና ይስጥልኝ የራና ሚዲያ ተከታታዮች፣ የአማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ ያዘጋጀናቸውን አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉ በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬትስ ህክምና እየተደረገላቸው መሆኑ ተሰምቷል። የምንነግራችሁ ይሆናል። የፌደራል መንግስትና የትግራይ ክልል መንግስት በኬንያ ያካሂዱታል የተባለው የሰላም ድርድር እንደተራዘመ የአሜሪካ ባለስልጣናት ገልጸዋል። ተሰምቷላችሁ። የፌደራል መንግስቱ በትግራይ መንግስት የተቀመጡትን የድርድር ቅድመ ሁኔታዎች ተቀባይነት የላቸውም ማለቱ የሰላም ድርድሩ ላይ እንቅፋት እንደሆነ ተገልጿል። በዝርዝር የምናየው ጉዳይ ነው። የተከበራችሁና የተወደዳችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታም። የፌደራል መንግስትና የትግራይ ክልል መንግስት በኬንያ ያካሄዱታል የተባለው የሰላም ድርድር እንደተራዘመ የአሜሪካ ባለስልጣናት ገልጸዋል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ኃላፊ የሆኑት ሞሊፊ ለአሜሪካ ሰኔት የውጭ ግንኙነት ኮሚቴ እንደገለጹት ከሆነ በመንግስትና ህወሓት መካከል የሚካሄደው የሰላም ንግግር ተራዝሟል። የሰላም ድርድሩ መራዘም ምክንያት ደግሞ ኬንያ የምታካሄደው ምርጫ ስለመሆኑ ተናግረዋል። በዚህም መሰረት ምርጫው ከሁለት ሳምንት በኋላ ነሐሴ 3 2014 ዓ.ም ላይ የሚካሄድ ሲሆን ድርድሩ ደግሞ ምርጫው ከተካሄደ በኋላ ነው ይካሄዳል የተባለው። በአፍሪካ ቀንድ አዲሱ የአሜሪካ ልዑክ ማይክ ሃመር በዚህ ሳምንት ወደ ኢትዮጵያ በመጓዝ ድርድሩን ወደፊት ለማስቀጠል ስለሚቻልበትና ማድረግ የሚገባቸውን ጉዳይ በተመለከተ ከሁለቱም ወገኖች ጋር እንደሚነጋገሩም የአፍሪካ ጉዳይ ኃላፊዋ ሞሊፊ ተናግረዋል። የትግራይ መንግስት በአንጻሩ ህዝቤ በከበባውና ክልከላው ምክንያት በተለያዩ ችግሮች በሞት እየረገፈ ስለሆነ ጊዜ የለኝም ሲል፣ የፌዴራል መንግስቱ ግን የሚካሄደው ድርድር መራዘሙ እንደ መልካም አጋጣሚ ወስዶ ይጠቀምበታል ተብሏል። የትግራይ መንግስት የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ያለ ሲሆን፣ ድርድሩ ቅድመ ሁኔታ በማስቀመጥ በጊዜ ገደብ ተፈጻሚ ካልሆነ ግን ወደ ጦርነት እንደሚገባ መናገሩ ይታወሳል። የፌዴራል መንግስቱም በአምባሳደር ሬድዋን ሁሴን በኩል በትግራይ መንግስት የቀረቡ የድርድር ቅድመ ሁኔታዎች ተቀባይነት የሌላቸው ናቸው ማለቱ የሰላም ድርድሩ ላይ ስጋትን አጭሯል። በተያያዘ ዜና የፌዴራል መንግስቱ በትግራይ መንግስት የተቀመጡትን የድርድር ቅድመ ሁኔታዎች ተቀባይነት የላቸውም ማለቱ የሰላም ድርድሩ ላይ እንቅፋት እንደሆነ ተገልጿል። የኢትዮጵያ መንግስትና የትግራይ መንግስት ጦርነቱን ለማብቃት የሚያስችል ድርድር ለማድረግ ፈቃደኛ መሆናቸውንና ጊዜያዊ የተኩስ አቁም ስምምነት ካደረጉ 5 ወራት ቢቆጠርም እስካሁን የተጀመረ ተጨባጭ እርምጃ የለም። የሰብአዊ እርዳታ ለማድረስ ሲባል ግጭት ማቆም ሆነ የተኩስ አቁም ስምምነት ወይም ሲዝ ፋየር ማድረግ በአንድ አካባቢ የሚካሄድ ግጭትን ለማብረድ ቁልፍ ሚና ቢኖራቸውም ተፈጻሚነታቸው ይሁን ከዚህ ስምምነት ላይ ለመድረስ የሚታለፉ ዝርዝር ሁኔታዎች የተለያዩ ናቸው። በሶሪያ የእርስ በርስ ጦርነት በቀጥታም ሆነ በተዘዋዋሪ በሁለት ጎራ ሆነው ሲፋለሙ የነበሩት አሜሪካና ሩሲያ ከጥቂት ዓመታት በፊት ለግጭት አለመፈላለግ ወይም ሴሴሽን ኦፍ ሆስቲሊቲ የሚል ስምምነት ላይ ደርሰው ነበር። በወቅቱ በኪንግስ ኮሌጅ ኦፍ ለንደን በጦርነት ጉዳዮች ጥናት መምህርና ጸሐፊ የሆኑት ሳሚር ፑሪ ለሰብአዊ ሲባል ግጭትን ማቆም ሂማኒታሪያን ትሩስ፣ ለግጭት አለመፈላለግ የተኩስ አቁም ስምምነትና ለግጭትን ማብቃት ልዩነት ላይ በሰጡት ማብራሪያ መሰረት ትግራይ ከኢትዮጵያ መንግስት ጋር እያደረገች ያለችውን ስምምነት እንዳሰሳለን። ግጭት ለማቆም ስምምነት ላይ ተደረሰ ማለት በተዋጊዎች መካከል በጊዜያዊነት ተኩስ ለማቆም ብዙ ያልተመከረበት ስምምነት መኖሩን ያመላክታል። ተዋጊዎቹ ግጭት ለማቆም ከስምምነት ላይ ለመድረስ ይፋዊና ስርዓትን የተከተለ ስምምነት ላይ መድረስ አይጠበቅባቸውም።
በዚህ ውሳኔ ተፋላሚ ኃይሎች ረጅም ጊዜ የዘለቀ ጦርነት ጋብ እንዲልና ወታደራዊ እንቅስቃሴ እንዲገታ ሊስማሙ ይችላሉ። እዚህ ላይ ተዋጊ ኃይሎች በሁሉም ግንባሮች ብቻ ሳይሆን በተወሰነ ግንባር ብቻ ግጭት ለመግታት ሊወስኑ ይችላሉ። ለሰዎች የሰብአዊ እርዳታ እንዲደርስ ተዋጊዎች ግጭትን ለመግታት ውሳኔ ሊያሳልፉ የሚችሉበት ሁኔታም አለ። በሌላ በኩል ደግሞ ለግጭት አለመፈላለግ እንደ የተኩስ አቁም ስምምነት ይፋዊና ዝርዝር ነገር ባይኖረውም ግጭትን ለመግታት ከሚደረስ ስምምነት የተሻለ ይፋዊ የሆነ ስርዓት አለው። ተዋጊ ኃይሎች ለግጭት ላለመፈላለግ ስምምነት ላይ ደረሱ ማለት ላለመዋጋትና ሰራዊታቸው ከወታደራዊ እንቅስቃሴ እንዲቆጠብ ተስማምተዋል ማለት ነው ሲል ያብራራሉ። ይሁን እንጂ ይላሉ ዶክተር ሳሚር፣ በግጭት ላለመፈላለግ መስማማት ተኩስ ማቆም ማለት አይደለም። ነገር ግን ይህ ለግጭት ላለመፈላለግ የሚደረስ ስምምነት ዘላቂ ለሆነ የተኩስ አቁም ስምምነት መልካም አጋጣሚን ይፈጥራል። ለግጭት ላለመፈላለግ የተስማሙ ተዋጊዎች በአንድ አካል ትንሽ ጠባጫሪነት ስምምነታቸው በቀላሉ ፈርሶ ወደ ለየለት ጦርነት ተመልሰው ሊገቡ ይችላሉ። ሌላኛው ደግሞ የተኩስ አቁም ነው። በተዋጊዎች መካከል የተኩስ አቁም ስምምነት ተደረሰ ማለት ይፋዊ በሆነ መልኩ ሁሉንም ወገኖች በሚገዛ ስምምነት ተዋጊ ኃይሎች ግጭት ለማቆም ቁርጠኝነት አሳዩ ማለት ነው። የተኩስ አቁም ስምምነት ትጥቅ መፍታት፣ ወታደሮች ይዟቸው ከሚገኙ ቦታዎች መልቀቅ፣ ቀጠናዎችን ከወታደራዊ እንቅስቃሴ ነፃ ማድረግን ሊያካትት ይችላል። የመጨረሻው ግጭትን የማብቃት ስምምነት ደግሞ በመጨረሻ ደረጃ ላይ የመጣ ሲሆን ተዋጊ ኃይሎች ከተኩስ አቁም ስምምነት በኋላ ዘላቂ ሰላም ስለሚመጣበት ሁኔታ ከስምምነት ሲደርሱ ተፋላሚዎቹ ወገኖች ግጭትን ለማብቃት ተስማሙ ማለት ይቻላል። ግጭትን ለማብቃት የሚደረጉ ስምምነቶች ሕጋዊ ኃላፊነቶችን ይዘው ይመጣሉ። እንደ ምሳሌም ሁለት የዓለም ጦርነቶች በይፋ እንዲቆሙ ያረጋገጡት ከስምምነት የተደረሱ ግጭትን የማብቃት ስምምነቶች መሆናቸው ተብራርቷል። በኢትዮጵያና በትግራይ መንግስታት የታወጀው ለሰብአዊነት ሲባል ግጭት የማቆም እርምጃ ሲሆን ሁለቱም ኃይሎች ተደራዳሪ ኮሚቴ በማቋቋም ለሰላም ዝግጁ መሆናቸውን ገልጸው ነበር። የትግራይ መንግስት ቅድመ ሁኔታዎችን አስቀምጦ በአስቸኳይ የሰላም ድርድሩ መጀመር አለበት፣ የማይሆን ከሆነ በሰው ሰራሽ ረሃብና በሽታ እየረገፈ ያለውን ህዝቤን ለመታደግ ወደ ጦርነት እገባለሁ ቢልም የፌዴራሉ መንግስት በአንድ በሌላ መንገድ ሲያጓትት ቆይቶ አሁን ላይ ጭራሽ በኬንያ ምርጫ ምክንያት መራዘሙ ተገልጿል። የሰላም ድርድሩ የሚካሄድበት ቀን መራዘሙ ሳያንስ በትግራይ መንግስት በኩል የቀረቡት የድርድር ቅድመ ሁኔታዎች ተቀባይነት የላቸውም ሲል የፌዴራል መንግስቱ መግለጹ ደግሞ የሰላም ሂደቱን እንደማይቀጥል ማሳያ ስለመሆኑ እየተገለጸ ነው። አምባሳደር ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት ነው የትግራይ የድርድር ቅድመ ሁኔታዎች ተቀባይነት እንደሌላቸው የገለጹት። ከተባበሩት መንግስታት፣ ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛ እንዲሁም ከአሜሪካ፣ ከፈረንሳይ፣ ከጣሊያን፣ ከጀርመንና ከእንግሊዝ አምባሳደሮች ጋር መወያየታቸውን የገለጹት አምባሳደሩም የፌዴራል መንግስት አቋምን በግልጽ አስቀምጠዋል። በዚህ ፌዴራል መንግስቱ በየትኛውም ጊዜና ቦታ ለመወያየት ዝግጁ እንደሆነ፣ የትግራይ መንግስት ቅድመ ሁኔታዎች ውድቅ በማድረግ የሰላም ንግግሩ ያለምንም ቅድመ ሁኔታ እንደሚጀመር፣ የሰላም ንግግሩ መምራት ያለበት በአፍሪካ ህብረት እንደሆነና ከዛ ውጭ ተቀባይነት እንደሌለው በመግለጽ ላለመደራደር የወሰነ በሚመስል መልኩ ገልጸዋል። የፌዴራል መንግስቱ ከትግራይ ጋር በአሸማጋይ ፍላጎት ተለያይቶ ቅድመ ሁኔታዎችን ውድቅ አድርጎ የተባበሩት መንግስታት ኮሚሽን መርማሪ ልዑክን ወደ ትግራይ እንዳይገቡ በመከልከሉ ጦርነቱ እንዲጀመር የቸኮል አስመስሎበታል። በቅድመ ድርድር ሂደቱ በትግራይ የተደረገውን ከበባ ማንሳት፣ የመንግስት አገልግሎቶችን መጀመር፣ የትራንስፖርት ሆነ የእንቅስቃሴ ገደቦችን በማንሳት ትግራይን ከዓለም ጋር እንድትገናኝ ማድረግ፣ በህገ መንግስቱ መሰረት የምዕራብ ትግራይ ወደ ትግራይ መመለስና እንዲሁም የትግራይ ሰራዊት ህልውና ማስቀጠል የሚሉ የትግራይ መንግስት ቅድመ ሁኔታዎች በፌዴራል መንግስት ውድቅ መደረጋቸውን ተከትሎ ታዲያ የትግራይ መንግስት መግለጫ ይሰጥበታል ተብሎ ቢጠበቅም አብዛኛው የትግራይ ተወላጅ የሚሆን የዘርፍ ተንታኞች የትግራይ መንግስት በአስቸኳይ ጦርነቱን ጀምሮ ህዝቡን ከገባበት ከበባና ክልከላ እንዲታደግ እየጠየቁ ይገኛሉ። በአፍሪካ ቀንድ ፖለቲካ ላይ ያተኮሩ ዘገባዎችን የሚሰራው ጋሮ ኦንላይን የተባለ ድረገጽ የኖቤል ሰላም ተሸላሚ የሆኑት ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬትስ ውስጥ ሕክምና እየተደረገላቸው መሆኑን ዘግቧል። ጋሮ ኦንላይን ዛሬ ባወጣው መረጃ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ወደ ሆስፒታል መግባታቸውን ከበርካታ ምንጮች አረጋግጫለሁ ብሏል። ድረገጹ ከታማኝ ምንጮቹ ጋር አገኘሁት ባለው መረጃ መሰረት ጠቅላይ ሚኒስትሩ በአሁኑ ሰዓት በተባበሩት አረብ ኤምሬትስ ሕክምና እየተደረገላቸው መሆኑንና ክሮኒክ ባክ ፔን የሚባል እንዳጋጠማቸው ገልጿል። ኢትዮጵያን ኤግዛማይነር የሚባል ሌላ ድረገጽ ደግሞ
ጠቅላይ ሚኒስትሩ HMF ሚርዲፍ የሚባል ሆስፒታል ውስጥ በሚስጥር ሕክምና መግባታቸውን ጠቅሶ ከሶስት ቀናት በፊት ኮማ ውስጥ መሆናቸውን ዘግቦ ነበር። አክሎም ታሪክ ራሱን እንዳይደግም እውነታውን ለሕዝብ ሳይውሉ ሳያድር ማሳወቅ ብልህነት ነው። ጠቅላይ ሚኒስትሩ አሁን የሚገኙበት ሁኔታ የዓመት ረፍት ወይም የመዝናኛ ጉዳይ አይደለም። መንግስት የጤናቸውን ሁኔታ አሳሳቢ መሆኑን በግልጽ ለሕዝብ አሳውቆ የጠቅላይ ሚኒስትር ጽሕፈት ቤት ስራዎች በተገቢው እየተመሩ መሆኑን ማስገንዘብ ይገባል ብሏል። ከዚህ ጋር በተገናኘ መምህር ዘመድሁን በቀለም የሚከተለውን ጽሑፍ አጋርቷል። አብይ አህመድ አሊ የት ሄደ? ምን ዋጠው? ወለጋ ለዘመቻ ሂዶ እንዳላችሁን እስካሁን አልተመለሰምን? ምን ይሆን? መኮንኑ አብይን በወለጋ ይሁን በቤተ መንግስት ከጀርባ ተኩሶ መትሶታል የሚባሉስ እውነት ነው ወይ ወይስ ፖለቲካ ነው? ኤርሚያስ ለገሰ የተሰለችው የተተፉ የተናቁና በህዝብ ዘንድ ቋቅ የተባሉ አምባገነን መሪዎች እንዲህ በአደባባይ የመሰወራቸው ጉዳይ አንደኛው የአመራር ጥበባቸው ነው ብሎ የነገረንን ይዘን አብይ አህመድ ሰሞኑን ሊገለጡ ነው ብለን እንጠብቃቸው ወይስ የአንዳንዶቹን ለቅሶ ይዘን ሞቷል ብለን እርማችን እናውጣ? ሌላ እውን አጀንዳ ትተን የሀገሪቱ መሪ ተቀዝፏል ወይስ ተሰውሯል? አትሌቶቻችን ቤተ መንግስት ካልተቀበለም፣ የሩሲያ የውጭ ጉዳይ ሚኒስትርን ካልተቀበለ አብይ ሙቷል፣ ጠቅላዩ ደመቀ ሆኗል ብለን አምነን ለመቀበል እንገደዳለን። ዳንኤል ክብረት አብይ ስለ አለ ለማለት የጳጳስ ቃለ ምዕዳን የመሰለ ጽሑፍ በአብይ አካውንት ለቆብናል። አብይን በተመለከተ እኔ የሰማሁት ተባራሪ ወሬ ግን አብይ በሕክምና ላይ እንደሚገኝ ነው ብሏል። ኢትዮጵያ 14 ግብጻውያን ከሀገር እንዳባረረች ተሰምቷል። በታላቁ ህዳሴ ግድብ ዙሪያ ስምምነት ላይ መድረስ ያልቻሉት ኢትዮጵያና ግብጽ በተለይ ከቅርብ ጊዜያት ወዲህ የቃላት ጦርነታቸው የደራ ይመስላል። በኢትዮጵያ ሳፋሪኮም ካምፓኒ ውስጥ በኮንትራክተርነት ሲሰሩ የነበሩ 14 ግብጻውያን ናቸው ከሀገር መባረራቸው የተሰማው። እነዚህ ግብጻውያን በኢትዮጵያና በሳፋሪኮም ካምፓኒ ላይ የኢኮኖሚ ሳቦታጅ ሲሰሩ የተደረሰባቸው ናቸውም ተብሏል። ከእነዚህ ግብጻውያን ጀርባ ግብጻዊ ተወላጅ የግሪክ ዜግነት ያለው የሳፋሪኮም የኢትዮጵያ ዋና ስራ አስፈጻሚ አንዋርም ከዚህ ማጭበርበር በስተጀርባ ነውም ተብሏል። የተከበራችሁና የተወደዳችሁ የራራ ሚዲያ ተከታታዮች ለዛሬ ያላችሁ አጫጭር ዜናዎችን በዚህ አበቃን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካሙን ሁሉ ለእናንተም።